زيما ملاكت بسماي إكزابيرون يا مسجنو باتين البرة عندو يمساري أكالنو بزيا زماني نورو ينبرو سووج بهجل بونا إكزابيرون يا مسجنو باتال لزيهم بركات تامساليو تشالو أبراهام لجوني ساك أنسي ولد يسالين كفاليزو سيكبلو بمزمورا مسجنوال موسى إسرائيل ويانن كجبز بارن نتاوتو بهرة إيرتران سياشاقر أبراين ببرتشوه دا موسى إنن دنك إسرائيل سرال دنام لكاتشني يسوس كريستوس إننا مسكنا ويالج بكبرو زمرالج بزمن نجستات داويت بدبترا أوريتوست بهايراتو ساعتات ولت متو سمانيا سمنت مزمران سياقل قلون دنبرنا مزمور وي زيما بزي زمن دنبرين نجرال ኢትዮጵያዊ የሆነ ሁሉም ዓለም የሚያደንቀው ግን ደግሞ ኢትዮጵያ ውስጥ የተገኘ ታላቅ ፈላስፋ ሙር ለቤተክርስቲያናችንም ትልቅ ውበትና ድምቀት ይሆነ እሱ ባይኖር ቤተክርስቲያን ምን ተሆን ነበር ብለን ስናስብ ይጨንቀኛል ሆነን ለመናገር ፈልፈለ ጥበብ ነው በመንፈስ ቅዱስ የተቃኘ ኢትዮጵያ የተወለደ ካለይተ አርያም በመትባለው የመላእክት ከተማ ከተማ በመትባለው በአክሱም ጽዮን እንደተወለደ በዚያም እንደተማረ በዚያም እንዳደገ መምህሩ ጌዲዮን ይባላል እንግዲህ 7 አመት ቆይቷል ትምርት ቤት ሊቃውንት እንደሚሉት ሳይገባው በኋላ ሊሄድ ሲል ልክ ከዛፍ ስር አንድ ትላይ እና ይወድቃል ይነሳል 6 ጊዜ ወርቆ በ7ኛው ሲወጣ ያየዋል ጥበብ እንግዲህ ከብዙ ነገር ነው ያለ ትምርት እኔም እማራለሁ ብሎ ሄደ እንደዚህ እነሳለው ብሎ እንደሄደ ነው ከእጽው ከትሉ አይቶ ጥበብን ሲመለስ ግን አንድ ቀን ነው እንግዲህ ብሉዩን ሐዲሱን ዜማውን በእግዚአብሔር መንፈስ ቅዱስ ገላጭነት እግዚአብሔር መንፈስ ቅዱስ ገላጭነት ተገለጸለት አዲስ ዜማ የመላእክትን ዝማሬ ከሰማ በኋላ ወርዶ እንዲሁ ይሄንን ምጡቅ የሆነውን የዜማ ክፍል እንደደረሰና ለቤተክርስቲያን እንዳበረከተ ለማሳየት ከሙሴ ጋር በንጽጽር በዚህ መልክ አስቀምጦልናል ማለት ነው። ያንን ዜማ ግዙን ዝሉን አራራውን ሲያዜም እየተነጠቁ እንደሱ አብረው ይያሉ በጦሩ በህለ ተወርቁ ወግተውታል ይላል ግን አልተሰማውም ነበር። እስከሚጨርስ ድረስ እሳቸው ማልነቀሉት እሱም አልተሰማው። ስለዚህ እንግዲህ የነበረ የት ነው ሲባል ምድር ላይ ሆኖ ጽራራያም ላይ ነው ነበር። አካሉን ሁሉ ረስቶ ነፍስ በነፍስ ዓለም የሚያንሳፈው ክንፍ የሚያስወጣ ነው የቅዱስ ያሬድ ሳይጠጡ የሚያሰክር ነው ሳይበሉም የሚያጠግብ ነው የቅዱስ ያሬድ ዜማ ለየት ያለ ዜማ ነው ተኡመንሳን ሰማያዊ ኦርቶዶክሳዊ ኢትዮጵያዊ እንዳንተ ያለ ማን አለ ዜማዊ ያሬድ ካህኑ ቅዱስ መንፈሳዊ ቅዱስ ያሬድ በተመስጦ ከመላእክት ያገኘውን የተቀበለውን ያሬዳዊ ዜማ ሰማያዊ የሆነውን እንዲዘምሩት በሚያስችል መልኩ ቀምሞ አስቀምጧል። እነዚህም በሶስት ዋና ዋና የዜማ ክፍሎች የተመጠኑ ግን ብዙ የዜማ ክፍሎች ያላቸው ናቸው። በአክሱም ጽዮን ቡራደ ቃል ተብላ በመትታወቅ ቦታ ሰማያዊነትን የሚገልጸው ቀደምት የቅዱስ ያሬድ የዜማ ስራ መካከል የሚጠራው አርያም የተሰኘው ስራ ነው። አርያም በአራራ የዜማ ክፍል የሚመደብ ነው። በቀጥታ በመንፈስ ቅዱስ ቅኝት ወደ ሰማይ ተመጥቆ ሄዶ ከመላእክት ተቀብሎ ወደ ታች እንደወረደ የመጀመሪያ የደረሳቸው የዜማ ክፍሎች አሉ። በአክሱም ጽዮን ሙራደ ቃል ተብላ በመትታወቋ ልዩ ቦታ ላይ የደረሳቸው ቅዱስ ያሬድ ሲነሳ የመጀመሪያ ተደርገው የሚወሰዱ የዜማ ክፍሎች አሉ። አንደኛውና የመጀመሪያው አርያም ተብላ የምትታወቀው አርያም ማለት ሰማይ ማለት ነው። ይሄ ማለት ምንድነው? ዜማው ከሰማይ የተገኘ ለማለት ነው። ከሰማይ የተገኘ መሆኑን ለማረጋገጥ የመጀመሪያ ድርሰት አድርጎ የወሰደው አርያም ነው። አርያም በሌላ መንገድ የመንፈስ ቅዱስ አርያሙ በራሱ እቺ የተደረሰችው ዜማ አራራይ ነች። አርያምነቷ እንዳለው ነው። የዜማ ክፍሉ ቅድም እንዳልነው ግዕዝ፣ እዝል፣ አራራይ የሚባሉ ናቸው ብለናል። ከሶስቱ አንዱ አራራይ ነውና እቺ የዜማ ክፍል
አራራይ ትባላለች። አራራይ የመንፈስ ቅዱስ ምሳሌ ነው። ለምን መንፈስ ቅዱስ ምስጢርን ጥበብን ይገልጻልና በዚህ መነሻነት ወደፊት ያለውንም እንዲገልጽለት አራራይ በተሰኘችዋ የዜማ ክፍል ተመርኩዞ አራያም ድርሷልና እሱን ላለው ሉ ያ ላም ሃሌሉያ ለወልድ ሃሌሉያ። ይህን ዜማ ሲቀምም በሶስት ቅርጽ ነው የቀመመው ወይም ደግሞ ያዘጋጀው፣ ግዕዝ፣ እዝል፣ አራራይ በሚባሉ የዜማ አይነቶች አዘጋጅቶ ዛሬ ቤተ ክርስቲያናችን የተለያዩ ያሬዳውያን ዜማዎች አሉ። እነዚህ ሁሉ ያሬዳውያን ዜማዎች ግን ከሶስቱ ግዕዝ፣ እዝል፣ አራራይ ብለን ከምንላቸው የዜማ ኖቶች አይወጡም ማለት ነው። በእግዚአብሔር አብ፣ እዝሉን በእግዚአብሔር ወልድ፣ አራራዩን በእግዚአብሔር መንፈስ ቅዱስ መስለን ወይም ከነሱ ጋር የተገናኘ ምስጢር ያለው ስለሆነ በዚህ ነው ግዕዝ ርቱ የቀና፣ እዝል ደግሞ ህዝል የታዘለ ማለት ነው። በድንግል ማርያም ጀርባ የታዘለው ወልድን፣ አራራ የሚለው ደግሞ የሚያራራ ውስጥን የሚነካ የሚመስጥ የሚነጥቅ ማለት ነውና በእግዚአብሔር መንፈስ ቅዱስ። የዜማ አይነቶቹ ስንት ናቸው የሚለውን ስናይ ድጓ፣ ዝማሬ፣ መዋሥዕት፣ ቅዳሴ ብለን የምንላቸው የዜማ ክፍሎች አሉ። በዚህ ውስጥ ደግሞ ያሉ ምዕራፍ፣ ጾመ ድጓ የሚባሉ አሉ። ከዝማሬው ውስጥ መዋሥዕት ሲካተት ወደ አምስት ጸዋትወ ዜማ ብለን የምንላቸው የዜማ ክፍሎች እናገኛል። ቅዱስ ያሬድ ስለ ጋብቻ ይዘምራል፣ ስለ ልዕሶ ይዘምራል፣ ስለ ወጣትነት ይዘምራል፣ ስለ አረጋውያን ይዘምራል፣ ስለ እጓለ ማውታ ይዘምራል፣ ስለ በሽተኞች፣ ስለ ሕሙማን ይዘምራል፣ ደስ ስላላቸውም ይዘምራል፣ ስለ ሕፃናት ገና ስለተወለዱት ይዘምራል። ቅዱስ ያሬድ በሰው ሕይወት ውስጥ የማይገባበት የለም። የሚገርመው ነገር ስለ እጽዋቶች፣ ስለ ክረምቱ፣ ስለ በጋው፣ ስለ አበባዎች፣ ስለ አይምሮ፣ ስለ ቅዱስ ያሬድ ስላለፉት አባቶች ከብሉይ ኪዳን አንስተው እስከ አዲስ ኪዳን ለነበሩት፣ ከአዲስ ኪዳን አንስተው ደግሞ እስከ ዕለተ ምጽአት ለሚነሱ ገና ለዘይመጽ ትውልድ ለሚመጣው ትውልድ እንግዲህ ትናንትና ያለፈ ትውልድ አለ፣ በዚህ አዘምሯል። ጽናጽኖ ከነ መቋሚያው የያሬድ ነው። ሰኞ አለ፣ ማክሰኞ፣ እያንዳንዱ ሳምንት በዚህ ሳምንት ውስጥ ያሉት ዕለታት የራሳቸው የሆነ ታሪክ አላቸው እና ከዚህ ውስጥ እንደ አንዱን ለማሳያ ያክል ብናነሳ እንዲህ የሚል ዜማ አለ። ሃሌሉያ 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 ስምዕወኬ ለእግዚእነ ኩልክሙ አብያተ ክርስቲያናት የሚል ዜማ ነው። እንግዲህ ይህ ዜማ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ተጽፎ የምናገኘውን የወንጌል ቃል መሰረት አድርጎ ነው ቅዱስ ያሬድ ዜማውን የደረሰው። ኦሪትንና ነቢያትን እንዳከበራቸው ይልቁንም እንደፈጸማቸው የሚናገር የወንጌል ክፍል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ኦሪትና ነቢያትን ፈጸማቸው እንጂ አልሻራቸውም፣ ይህንን ልሰሙ ይገባል የሚል የመዝሙር ክፍል ነው ቅዱስ ያሬድ እንግዲህ በዚህ በሕማማቱ የምናዜመው ዜማ ላይ የደረሰው ከደረሳቸው የዜማ ክፍሎች አንዱ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 መሰረት አድርጎ የተቀመጠ ነው ማለት ነው። ቅዱስ ያሬድ ዜማ ጭንቀትን ያስረሳል። ድብርት የሚባል በሽታ አለ። የቅዱስ ያሬድ ዜማ ያንን ያርቃል። እንኳን ራስ ሲዘምሩ ሰው ሲዘምር ሲሰማው፣ ቅዱስ ያሬድ በሚዘምርበት ጊዜ እንስሳት አራዊት ይከቡት ነበረ። እንስሳቱ በሬው፣ ላሙ የእሱን ዝማሬ ያደምጡ ነበር ይላል። እንስሳትን ሳይቀርም የማረክ ነው ማለት ነው። እና ረጅም እንትን ያለው ነው። እንደ ያን ያለ ያውቆታል ማለት አይቻልም። ነገ የትንሣኤ ዕለት የምንዘምረው ብንነሳ ዮም ፍስሐ ኮነ ይላል።
السنة ميزمرو يوم فسحاكون سنبات كريستيان سماتان سعى كريستوس موتان قدس وأكبر كلون موائل على لا أمان تنسى من موتان نقري أريام ميبالالو أريام هللويا لاب هللويا لولد هللويا لمنفس قدس بلو كسماي انغدي يا اب يولد منفس قدس زفان يالو كلا صرارا يامنو زيان يجمرو نا هين قالوا بالا دغ موديو يوم فسحا كون زاري دستا هون بكريستيانو سنبت دستا هون سمتن ساعه يدستاو منچ مكنيات مندنو يبال دمو كريستوس كموتان تلجيتو سوس معلت سوس ليليت بكر سمك عبر ادرو موتن ديل ادرغو مسنا مقابرن اطفتو تنستوالنا يس تمامات كالا فاسي كالا موت كالا تنسى ايال هي اندو استمرواتشنو نا بتنساي وست قلتو يميتاوكو لازم كريستيانو قربي هونو يا اغل جلوز عينت ويم ديمو يقدس يا ريلي زيما كفل بلن منلو اندو تنساي كالا لا من برانا كفنو ديبيان يميلو يا زيما كفل نو نا ينن ورابونا كربوالو تنساي لآمن تسايك لآمن قدي يزيهاي لك قالوا دا مارن ياسي ميطا تنسايهن لمن نامن لنيا برانن لكن لنو لنيا يمين ترقومي هاللون مسغانا عن غرغاري يبالال ليو مسغانا معناتنو نا بماهيلت جزيه انغري بليليتو كفله جزيه يتنسا ايلت كريستوس تنسا من موتان بابيايل وسلطانا سرو له سيطانا غازو لادام سلام يميزيس يكون فساو سلام يالو ينصانت مزمور الله يتكسياناوي مزمور يتكسيانون مياوچ يا كريستوس تنسا كريستوس تنسا سيطان تاسر ديابلوس تاسر ادم كن لجلوچو جنت تشاغر كموت ود هيوت كاسار ود كفر كسيول ود جنت تشاغر يميلون مزمور يزمرا لمالنا باچرو يتنسا ايلت ويم يبعل فاسيكا ولت بليلتو كفله جزي يزمرا لمازيم منم صوتام ادميم ايتيقم يتينيوم سو ياوقه يزيماون لكنا متن يتردا هولو ماقرب يچلال የሚቀርብበት ቦታ ግን እና ጊዜ ራሱን ይቻለ ነው ለምሳሌ ቀድም እንዳልነው የመጀመሪያ ዜማውን ዜማ በህማማት እንጂ በተንሳኤ ማንሳትም ሆነ ማዜም አይቻለም ስራቱ አይፈቅድልንም ስለህማማቱ ስለመከራው በዚህ በህማማት ምናስበው እንዳጠቃላይ የክርስቶስን ጸዋተው መከራ ድርጎ የተደረሰ የድርሰት ክብል ስለሆነ ይሄ ያገልግሎት አይነት የሚከናወነው የሚደረሰው በዚህ በህማማቱ ብቻ እንጂ በተንሳኤ የሚከናወን አይደለም የቅዱስ ያሬድ የዜማ ስራዎች በዘመን በቀን በሰዓት ተከፍሎ ለእያንዳንዷ ቀንና ሰዓታት የተለየ ዜማ አይነት ያለው ሲሆን ከለተ ህማማት ሰኞ ጀምሮ እስከ ትንሳኤ ሌሊት እንደየወንጌሉ ተዛዛት የሚቀርቡ ናቸው የመጀመሪያው የማማቱ ላይ ያነሰው ዜማ ሰኞም ማክሰኞም እንደየወንጌሉ ተዛስ በየ በአርባይቱ ወንጌላት ልክ ነው እንግዲህ በዚህ ማማትን ስናነሳ
يعقل قلوته زرف الجيك بتعب صفين وقبرة ما مات بلني من لو يمين نبب بعمت عند سامت بتشوتو يمي عقل قلوته مسات ينبعد ولت على السو وتو صفي نبعد يعزنو ينبب بزيوست يمن ناقينياتشو وينجلا خالو ماتيوس ماروكوس لوكاسنا يوحنس بلن من لاتشو قدي يهي عندو يماتيوس ونجل بلن من لون بماتيوس ونجل مرينت يمزيم يزيم اكفل لو ليلا ساعات رقمو ماروكوس من نشاد رقو يمزيم يزيم اكفل لو بتشاقن النزي عراتو بزي سامنتوس يتنشراشرو عقل قلوتي ساتعلو مالفن يهي تنساي اكل الله من سنة نسم تنساين مسارة عدرقو ليلي تلاي ليلي تلاي السن منش عدرقو مولو تنساين عقل قلوت ساتعال هيك عال قن منش او مچن او كتب على جيزي منفك الليليت يا كريستوس تنساين يمنا بسر بث ساعت لينو يه بسرات نو يه بسرات مزمور مچمر نو كدو سياري دنزي ما مايل يتو لك اون تنائي تشكونا تا قموانا ميسال ليو عيدرك موحايد تطام رفتي اللم قن دي كامي مبالي اللم يا مالت بزيا تمسط وعلى مالنا ليلة ولا ساعة كم أوسك كانوا درس كذا سادرس يكون مال بتلاقي بزي بعبي جسم سبعة نجو زمامي وكنواتو مزالو مسجادو يا هو بسيون عيدك ما تشوم ما يدك ما تشوم من دنو سبالة يا حيلونه يا يزيما هو حيلنا يزيما هو كل ما تندي وات عيدك شو ما قلنا شيء زلل له بين السياسيين ليلا ما تاجن مهداي شنو مرة مهداي يانسي كومugen هم ما تشون ولي رسوتا بشتن جاي نبرو يرسال حزن تن جاي نبرو يرسال عون من لون سمونة حمامات تنسائي زورد ودوها لسن مدلسن قدس إيال من لاتشو كفل فايوش براساتشو بكدوس ياريد يزي ما سلتلك يتمترناتشو يتمترناتشو نا يكدوس ياريد ولتاو لبيتا كريستياناتشن بچاسايون لاغراتشن لأيتوبيام تلك ولتانا يالنبن بزيلك كدوس ياريد نا يكدوس ياريد سراوش عالتاووكم نو عالتاووكم يالا قدوس ياريد نيام بيتا كريستيان ايتوبيا اورثودوكس مايت ايتشالم بنغراچين قدوس ياريد نالبا زيمالبا ارارا يون غيزون زماميون زماريون قنيتون وروبون شمشابون لي فرنجو هلو تاريا ميمطاو كو هيل لمايت كو نو يكبرو كبرو كزيمو غار زيمو ككبرو غار صناصلو مقواميو كزيمو غار اكالون انقسقاسيو كقاي ود غرا كغرا ود قاي كلاوي ود تاي سيل هلينا هولو اندي ملائكه يادرغال እንዶ ሲዘምሩ መላእክት መላእክት ነው የሚመስሉት እኮ ሰላም ሰው ሲዘምሩ መላእክትን እንጂ ስጋ የለበሱ አያስመስልም የቅዱስ ያሬድ የዜማ ክፍል ረቀቅ ያለ ነው ረቀቅ ያለ ነው የትኛውም ሰው ብድግ አድርጎ እንደ የዘመኑን ቴክኖሎጂ ተጠቅሞ የሚያውቁ የሚረዳው አይደለም ለምን የመንፈስ ቅዱስ ስጦታ ነው ቅድም እንዳልነው ቅዱስ ያሬድ በቀጥታ ይሄንን ዕውቀት ያገኘው ከሰማይ ከመላእክት ነው በዚልክ ከረቀቁት ከረቂቆቹ ከመላእክት የተገኘው ዜማም ረቂቅ ነው ረቂቅ የሆነው ነገር ደግሞ በቅቶ ነቅቶ ተምሮ እንጂ እንዲህ ዝም ብሎ የማይገኝ ነውና ይሄ ትንሽ ይከብዳል በደንብ ላልበቃና ቀረብ ብሎ ላልተማረ ሰው ይከብዳል ይሄም ይመስለኛል እንግዲህ ሰው እንዲፈረው ወደ ኋላ እንዲል የሚያደርገው ግን የሚፈራ አይደለም የቅዱስ ያሬድን ጥበብ ተነቦ ተዚሞ የማያልቅ ነው ምድር ላይ ስላሉ ፍጥረታት በሙሉ አዚሟል ስላልኖረበትና ስለመጪው ዘመንም ጭምር አዚሟል ቅዱስ ያሬድ ለቤተ ክርስቲያን ብቻ ሳይሆን ለሀገር በረከት ነው ይሉታል ለመላ
ኢትዮጵያውያን ለኦርቶዶክሳውያን በሙሉ እንኳን አደረሳችሁ አደረሰን ለማለት ወዳለሁ። ለሁለንተናዊ ህይወታችን ብዙ ጊዜ ከመነቃቀፍ ከጥላቻም ይመጣ ነገር ስለሌለ ሰላምን ከመምጣት ሰላምን ከመውደድ ሰላምን ከመሻት የሰላም ሰው ብንሆን መልካም ነው ላለው ስለዚህ በድጋሚ እንኳን አደረሰን።